اثيوبيا كفتت لذا للمسلموش عالم انداله ولت الله لاثيوبيا لارض الحبشه سوريا بتام طور هاجر نبرت بزو هاجرات جبتو بدال بسوريا طورنت عند عند مغرب بزو اج يبزابت اتشم على مغربش يتقاومش من مجمري اثيوبيا يصبرتشاشم اثيوبيا وانو لاثيوبيا يملو عند نغرنا تاركهن عمبل اثيوبيا بزا زمن حق نبرت لانسساو توج حق نبرت انت يهي وتادر ست وقو ست قدلو انت سونا سوا دلها يمي جمري ازمت الله لاثيوبيا بي ازمت سلام انا استلين يكتو قدين يوجي باقر وجي ميالاتشو سلاماتشو بزتي برلين باقاتشو وقنو تشاتشن اردون አባካቹ ወርዱን ወገኖቻችን እርዱን በደራ ወረዳ ላይ ሸኔና ጁንታ ጥቃ ከፍቶብናል እርዱን አባካቹ ፍትህ ጠይቁልን መከላከያ እንኳን ድገባልን አባካቹ ወርዱን አሬሳ እንኳን ለማንሳት አልተቻለም እናንተ ደውዬ ነበር አሁንም ደውዬ ነበር አባካቹን ብቻቸውን ነው እየተታገሉ ያሉት ማንንም ሰው አልደረሰላቸው ወንዶች እኮ የሉም መከላከያ ሄደዋል እንዳለ ሴቶች ብቻ ናቸው ያሉትም የገጠሙት በጣም ህፃናቶች ናቸው አባካቹን ለሚመለከተው አካል ፍትህ ጠይቁልን ቢያንስ እንኳን መከላከያ እንዲገባልን ምን ነው የከላላ የወግዲ የጃማ ደጎሎ ልጆችኛ በገንዘብ ራሱ ዝንረዳቸው አለበረ አባካቹ ፍትህ እናንተ ራሱ ጠይቁልን አባካቹን አዝመራ ይለ አዘውን ህፃናት ይለ በጣም ተጨፍጭፈው አሁን ገብቼ ከተማው ላይ ሊዋጉ ትንሽ ነው የቀራቸው ያሉ ይገቡ ይማራው ራሱ ጠፍቶኛል ምንም ሳልተኛ ነው ያደርኩ አረባካቹ እርዱን ተማጸኑ ንባካቹ እርዱን ወለተኒ በጣም ንጨነቀኝ ዘንድሮ እንደማወራው ግራ ገብቶኛል ዘንድሮው ቀን እናንተ ፍትህ ጠይቁልን ባካችሁ ፍትህ ለደራ ለምስኪኑ ህዝብ ለምስኪኑ ገበሬ ምንም ለማያቀው እየታረደን ያለ ትናንትና 17 ሰው ከተማረጉት ውስጥ እንዳለ 17ቶችም ትግረኛ ተናጋሪ ናቸው አለኝ ወንድሜ አረባካቹ እርዱን ፍትህ ጠይቁልን በቃ ፍትህ አጥተናል ማንንም የሰማን ነገር የለም ማንንም እስታሁን ገበሬው ነበር እየገጸመ ያለ ገበሬው መሳሪያ ጨርሷል እናንተንም ምላቹ መሳሪያ ጨርሷል በቃ ያለው አማራጭ መሞት ብቻ ነውና 6 ቀበሌዎች ተይዘዋል 7ኛ ቀበሌ አሁን ከተማዋን ለማያስ ትንሽ ነው የቀራቸው ተኩስ ከፍተዋል ማምሻቸው አሁን ደውዬ ነበር ባካቹን እርዱን ወገኖቻችን ሙስሊሞችንም ባላ ለምናችኋለሁ ክርስቲያኖችንም በእግዚአብሔር ላችኋለሁ እባካችሁን እርዱን ፍትህ ጠይቁልን መከላከያ እንኳን እንዲገባልን ታጎራባት ሀገሮች ከመራቤቴ ከወረኢሉ ታዛ እንኳን ቢያንስ የክፉ ቀናችሁ በችግራችሁ ጊዜ ሁነት እህል ሳይቀር እየጫን ሄደናል እኛ እንኳን እዚህ አረብ ሀገር ያለው ልጅ ከ200 ሺህ ብር በላይ ነው ለወረኢሉ ያዋጣ ነው እባካችሁ እርዱን ሸዋ ደራ በኩል በዛሬው ለት አዲስ ጥቃት መከፈቱ ተነግሯል። ኦነግ ሸኔ በደራ ብዙ ቀበሌዎችን ተቆጣጥሮ ጫካ በሚባል ቦታ ላይ መድረሱም ከቦታው የወጡ መረጃዎች ያመለክታሉ። ኦነግ ሸኔ የገበሬውን ሰብል ያቃጠለ ቤቶችን ያወደመ ወደ ደራዋና ከተማ ጉንደ መስቀል እየገሰገሰ ነው የተባለ ሲሆን እስካሁን እንቅስቃሴውን የሚከላከል የጸጥታ ኃይል እንዳልገባ ታውቋል። ምናልባትም አስቸኳይ እርምጃ ካልተወሰደ የኦነግ ሸኔ ታጣቂዎች ተጨማሪ ቦታዎችን ሊቆጣጠሩና የከፋ ጉዳትም ሊያደርሱ ይችላሉ ተብሏል። ኦነግ ሸኔ ወደ ሌሎች አካባቢዎች የመስፋፋት ድሉም ሰፊ ነው የተባለ ሲሆን በተለይም ሸበርበረንታ፣ ከላላ፣ ወግዲ፣ ሬማና መራቤቴን ጨምሮ ሌሎች ቦታዎችም ስጋት እንዳለባቸው ተነግሯል። በተለይም በቅርቡ የህወሓት ኃይሎች ወደ ጎጃም ሸበልበረንታ ተሻግረው ቅኝት እንዳደረጉ የሚታወስ ነው። ወደ ሌሎች መረጃዎች ስንወስዳቸው አሜሪካ በኢትዮጵያ ጉዳይ ከሌሎች ሀገራት ጋር መሞዳሞዷን እንድታቆም ኢትዮጵያ ጠየቀች። የምየኖዳ አብዬ የሆነችው አሜሪካ ከኢትዮጵያ ጋር ለመስማማት የምትመክረው ከኬንያ ከሱዳንና ከግብጽ ጋር እንደሆነ ከታየ ሰንበት በትብሏል። የአሜሪካ ተግባር ለታማሚው መድኃኒት ለማዘዝ አስተማሚውን እንደመመርመር ነው።
ኢትዮጵያም ይህን የአሜሪካ አካሄድ በግርምት ስትከታተል ቆይታለች። አሁን ግን ኢትዮጵያ በጉዳዩ ላይ ግልጽ ምላሽ ሰጥታለች። በቃ መወያየት ካለብሽ ከኛ ጋር ነው፣ ወደ ሌላ ሀገር ይሄድሽ፣ ስለኛ ጉዳይ ከሌሎች ጋር አትሞዳሞጂ ብላታለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ አሜሪካ ከቅርብ ጊዜ ጀምሮ በኢትዮጵያ ጉዳይ ከኛ ጋር በቀጥታ ከመወያየት ይልቅ ከሌሎች ሀገራት ጋር መወያየትን መርጣለች ብለዋል። አምባሳደር ዲና ሙፍቲ በኢትዮጵያ ጉዳይ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር መወያየታቸውን ገልጸዋል። እንዲሁም ከሁለት ሳምንት በፊት የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን በኢትዮጵያ ጉዳይ ከቱርክ፣ የተባበሩት አረብ ኤምሬትና ከግብጽ ጋር እንደመከሩም በግርምት አስታውሰዋል። አምባሳደር ዲና አሜሪካ በኢትዮጵያ ጉዳይ መወያየት ከፈለገች እኛ ሁሌም ዝግጁ ነን፣ በእኛ ጉዳይ ከኛ ጋር መወያየት አለባቸው፣ ለምን ወደ ሌሎች እየሄዱ እንዳሉም ግልጽ አይደለም ብለዋል። በተጠናቀቀ የፈረንጆች 2021 ዓመት ኢትዮጵያ ከሰሜኑ ጦርነት ጋር በተያያዘ በተነዙ ሐሰተኛ መረጃዎች ምክንያት ኢትዮጵያ ትፈርሳለች ብለው የተለያዩ አቋም የያዙ ሀገራትና ተቋማት የታዩበት ዓመት እንደነበርም አምባሳደር ዲና በመግለጫቸው ላይ ገልጸዋል። በአዲሱ 2022 ዓመት ኢትዮጵያ በዲፕሎማሲው መስክ በአዲስ መንገድ ጥቅሟን ለማስጠበቅ እንደምትሰራም ቃል አቀባዩ ተናግረዋል። በተለይም ኢትዮጵያ በሰሜኑ ጦርነትና ሌሎች ምክንያቶችን ታሳቢ አድርገው ከኛ ጎን ያልቆሙ ሀገራትንና ተቋማትን ሳናስቆርፍ ፍላጎታችንን ተረድተው ከኛ ጎን እንዲቆሙ በአዲሱ ዓመት እንደሚሰሩ አምባሳደር ዲና ገልጸዋል። በተያያዘ አምባሳደር ዲና አሜሪካ ከሰብአዊ መብት ጥሰት ጋር በተያያዘ ኢትዮጵያን ከቀረጥና ኮታ ነጻ የንግድ ችሮታ አጎአ መሰረዟን ተከትሎ የኢትዮጵያ መንግስት ውሳኔው